አርማቻችን እንግዲህ ባለም አቀፍ ጉዳያችን አፍሪካን ጎብኝት እናደርጋለን ዛሬ ማለት ነው። ስለ አፍሪካ እንደው እናነሳሳለን ማለት ይችላል በየሚዲያዎቻችን እንጂ እንደው ምልከታሽን እስቲ ልስማካንቺ አናነሳም እንጂ እንደውም ሁሌ ስድስት ማዕዘን ላይ አስተውለከው ያው በትክክል ታስተውለዋለህ። አፍሪካ የራሷ አፍ የላትም ልሳኔ የላትም ስለሷ ጉዳዮች የሚናገሩላት ሌሎች ናቸው። እሱ ደግሞ አሁን ውጤቱን አሁን በደንብ እያየ ነው ይመስለኛል። የራሳችን አንደበት የራሳችን ሚዲያ የራሳችን ልሳን ባለመኖሩ ምክንያት ምን ያህል ዋጋ እየከፈለን እንዳለንም አሁንም እያየ ነው ይመስለኛል። እዚሁም ግን ለራሳችን እርስ በርስ እንተዋወቅ በሚል ደረጃ እንኳን ስለ አፍሪካ እናወራም ርዕስም ሆና እኔ ብዙ ጊዜ አልሰማም ይሄ የአደባባይ ሀቅ ስለሆነ። አዎ እንግዲህ እውነትሽን ነው ፍልስፍናን እናነሳለን። ፍልስፍናን ስናነሳ ግን እንደው አፍሪካውያን የራሳቸው ፍልስፍና አላቸው ወይ ምዕራባውያንስ ምን ይላሉ የሚል መነሻ ያለው መጽሐፍ የኢትዮጵያና አፍሪካ ፍልስፎች የሚለውን ነገር ነው ተገናርገን የምንነሳው። ያልሽው ነገር ነው በነገራችን ላይ ያልሽው ነገር ማለት ምንድነው ይሄ መጽሐፍ ሲጀምር በወቀሳ ነው የሚጀምረው። አባቱን ሳይያውቅ አያቱን ናፈቀ በሚል ይጀምራል። ይሄ ማለት ምንድነው አፍሪካውያን የራስዋ ፍልስፎች አላት ብለን እናምናለን እኛ እንደ አፍሪካ ምዕራባውያንም አንዳንዴ ያመለጣቸው ወይም ሁኔታዎች ያስገደዷቸው ከአፍሪካ የሄዱ ነገር እንግዲህ ቅሬታ አካሉም ይናገራል ቁፋሮም ያወራልና በዚህ ምክንያት አፍሪካ የራስዋ ፍልስፍና እያላት የአፍሪካውያን እንደ ነዋሪም እንደ መደበኛ ነዋሪውም ምሁሩም በራሱ የራሱን ትቶ የውጭውን ነው እና የግል ነምን ይያለ ያው በደንብ አርጎ የሚለፈልፈው ለበለው የሬዲዮ ቋንቋ ባይሆንም ምክንያቱም መባል ያለበት ይመስለኛል። በርግጥ ምዕራባውያን ወይንም ፈረንጆቹ ስራዎቻቸውንም በደንብ ነው የሚያስተዋውቁት ባላቸው በማንኛውም መንገድ መጽሐፍ ወረቀት ብቻ ዓለም በነበረበት ሰዓት ወረቀቱ ላይ በደንብ ይጽፋሉ። አሁንም ቴክኖሎጂውን ፈጥረውታል በዚህ በዲጂታል ቴክኖሎጂ ደግሞ በደንብ ትንስ ከመልሽ ድረስ መረጃ አለ። በዚህ ምክንያት ከራሳቸውም አልፎ ሌላኛውም ዓለም ስለነሱ እንዲያወራ ምክንያት ሆኗል ማለት ነው ያስገድዳሉ። አዎ በዚህም ምክንያት እንግዲህ ሰበበኛነን ይሄንን ሰበብ ያደረግን አሁንም ከኢትዮጵያና አፍሪካ ዘለን ስለ አውሮፓውያን ማውራቱ ምንም ጥያቄ የለው። እነሱ ራሳቸውን ማስተዋወቅ መብታቸው ነው ግን እኛ ወደ ራሳችን ምን ያህል እንመለከታለን ነው። ለዚህ ነው ይሄ መጽሐፍ አባቱን ሳይያውቅ አያቱን ናፈቀ ብሎ የሚናገረው እኛን ነው። የአፍሪካ የአህጉራቹ ሰው ይያለ ስለምን ወደ ነጮቹ ታተኩራላችሁ ብሎ ነው የሚጀምረው። እንዲህ ብሎ ከተናገረ በኋላ እንግዲህ ጠለቅ ይያለ ይሄዳል። ለምሳሌ አፍሪካዊ ፍልስፍና የሚባል ነገር አለ ወይ ብሎ የሚጠይቅበት ርዕሰ ጉዳይ ላይ ፕሮፌሰር ኢ ፖዞስ የተባለው የብራሰልስ ቤልጅየም ተመራማሪ ያለውን መነሻ አርጎ ያስቀምጣዋል። የባንቱ ፍልስፍና የተባለ መጽሐፍ ላይ ያስቀምጣው መቅድም ነው በነገራችን ላይ እስከዛሬ ድረስ ይላል የህብረተሰብ ጥናት ተመራማሪዎች በጎሳ ላይ የተመሰረቱ ማህበረሰቦች የራሳቸው አስተሳሰብ ሊኖራቸው አይችልም ብለው ያስቡ ነበር። የሰለጠነው አውሮፓዊ ክርስቲያን ከመጠን በላይ ይወደስም ነበር። አውሬና እምነት የሌለው የሚባለው ሰው ደግሞ ይናቅ ወይም ይጣጣል ነበር። በአሁኑ ጊዜ ተቀባይነት ያጣ የመጣው ስለ ቅኝ አገዛዝ የተሰነዘረው ንድፈ ሐሳብ መሰረቱ ይህ ነው ይላል። አሁን እነሱ የተነሱበት መንገድ በጎሳ ላይ የተመሰረተ ማህበረሰብ የራሱ ፍልስፍና የለውም ማለት እንግዲህ አፍሪካውያን 1.23 ቢሊዮን አካባቢ ሆነናል። አሁን የተለያዩ ጎሳዎች የተለያዩ ቋንቋዎች አሉ በጣም ብዙ በአፍሪካ ውስጥ ማለት ነው። ይሄንን እነሱ የሚገልጹበት እይታቸው እንግዲህ የተለያየ የተበጣጠሰ ማንነት ያላቸው ስከሆኑ ድረስ እነኚህ ህዝቦች የራሳቸው ፍልስፍና የሚባለው ትልቁ የማህበረሰብ ሳይንስ ሊኖራቸው አይችልም ብለው እንዳመክኑ ያስቀምጡታል። ይሄንንም እንደገና ጨመር ያድርጉና የራሳቸው እምነት የላቸውም ብለውም ለመናገር ይሞክራሉ። እንግዲህ ምንድነው ይሄ ነገር ቲጂ የራሳቸው እምነት የላቸውም ሲሉ እነሱ በቅኝ ግዛት ዘመን
በክርስትና ስም ወደ አፍሪካ ምድር ሲረግጡ ይሄ ህዝብ የራሱ የሆነ እምነት የለውም ነበር የሚለውንም መልእክት ማስቀመጫ ነው። እንደገና አውሬ ብለው ከአውሬ ጋር የማመሳሰልም ጉዳይ አላቸው። ስለዚህ ከአውሬ ጋር ያመሳሰሉት ይሄ ህዝብ እምነት የለውም ብለው የተናገሩት አፍሪካዊ እንዴት ፍልስፍና ሊኖረው ይችላል ነው ብለውም ያስቡት። በነገራችን ላይ በቅኝ ግዛት ይሄ በርሊኑም ስምምነት ሆኖ ከዛ በፊት ይናገሩ የነበሩበት መንገድ ምንድን ነው? ወታደሮቻቸውን ወይንም ራሳቸው ፈረንጆቹን ምዕራባውያን ወደ አፍሪካ ለመቀራመት ወደዚህ በሚመጡበት ሰዓት ያሳመኗቸው ወታደሮቻቸውን ኑ ወደ አንድ አፍሪካ በመትባል ምድር የጨለማ ሀገር ነው የሚሏት እንግዲህ እሷ ዘ ዳርክ ኮንቲነንት ነው የሚሏት ወደዛ እንሂድ ዛሬም በዚህ ክፍለ ዘመን እንደ ጦጣ እየዘለለ ከዛፍ ላይ ፍራፍሬ የሚለቅም የቆፈረ ሳይንስ እንብዛም የማይገባው ማህበራዊ ሳይንስ የሚባል የሌለው እምነትና ፍልስፍና የሌለው ህዝብ አለና ሄደን እናሰልጥ ነው የሚል ሰበካ ነው የሰበኩት ህዝቦቻቸው። ያ ህዝብ ደግሞ ያምናል። ምክንያቱም እቺ አፍሪካ የምትባለው ምድር ወርቃማ ምድር ናት። መሬቷም አየሯም መልካም ነውና ጨለማ አልዋት እንጂ ወርቃማ እንደ ወርቅ እንደምታንጸባርቅ ወደም ያቃሉ። አዎ በዚህ በወርቃማ አፍሪካ ወርቅ የማይገባው ህዝብ አለበት። ስለዚህ ንሂድና እናሰልጥናቸው። አሁን እንግዲህ ፕሮፓጋንዳውን ተመልከች። አዎ እንኳን ፍልስፍና ሊኖር ይችላል የሚለው ነገራቸው ማለት ነው። ይሄንን እንደ አንድ መነሻ መጽሐፉ ያስቀምጥና ማጣቀሻ ሲያደርገው በአሜሪካ በሚገኙ ዩኒቨርሲቲዎች እኚህ ምሁር በራሴ ባለፍኩበት መንገድ ይላሉ፣ በየትኛውም ዲፓርትመንት ውስጥ ስለ አፍሪካ ፍልስፍና የትኛውም የአሜሪካ ዩኒቨርሲቲ አያስተምርም ብለው ነው የሚናገሩት። ስለ አፍሪካ ፍልስፍና ምክንያቱም የለም የሚለውን ለማሳመን ባለማስተማር ነው የሚገልጹት ማለት ነው። እንግዲህ ተመልከች ምን ማለት እንደሆነ ይሄ ነገር። ስለ ሌላ እኮ ያስተምራሉ። ስለ አፍሪካ ታሪክ ሶሲዮሎጂ ወይንም እንዲሁ ማህበረሰቡ ምን ልኬት አለው ስነ ጽሁፉን ስነ ጥበቡን አስተዳደሩን መጣኔ ሀብቱን ያስተምራሉ። ይሄ ምንድነው? ይሄንን ባስተማሩ ቁጥር ይሄንን እያሰበ እየተመለከተ ወደ አፍሪካ ምድር ተሻግሮ የሚመጣ እያንዳንዱ ነጭ እንግዲህ ለነሱ የሚያመጣው ጥቅም ስላለ ነው። ፍልስፍና የሚለውን ነገር ከተናገሩ ግን አፍሪካ ታስባለች እያሉ ነው ማለት ነው። አፍሪካ ታውቃለች ትፈላሰፋለች ሊሉ ነው ማለት ነው። ስለዚህ በዚህ ምክንያት የአሜሪካ ዩኒቨርሲቲዎች የአፍሪካን ፍልስፍና ለማስተማር ያው ስቅ ይላቸዋል ብለው ነው የሚያምኑት። እኚህ ጸሐፊ የሚሰጡት አስተያየት ቲጂ እንኳን አፍሪካ እንግዲህ ከአንድ ሚሊዮን እድሜ በላይ ያለው ቅሬታ አካል እየተገኘ ያስቸግራቸው በአፍሪካ ምድር በታንዛኒያም ይሁን በኬንያ በደቡብ አፍሪካ ይገኛሉ ቅሬታ አካሎች። መቼም ከዚህ ምድር ሲቆፈር ምንም ማድረግ አይቻልም። በጣም የሚገርምሽ እነኚህ የሚገኙ ቅሬታ አካሎች ጋር እኛ ጋር አልደፈሩም እንጂ ለምሳሌ ወደ ታንዛኒያ አካባቢ የነጭ ዝርያ ያ አካል ነጭ እንዳለበት ሁሉ ያው ጽሑፋቸው ላይ ለማስቀመጥ ይሞክራሉ እነኚህ ህዝቦች ማለት ነው። እና እኚህ ጸሐፊ ግን አስተያየታቸውን ሲያስቀምጡ ትላንት የተፈጠረችው አሜሪካ እንኳን ፍልስፍና አላት ይላል። እንግዲህ ከዚህ ከ400 ዓመት በፊት የተገኘች አፍሪካ ማን ነው አሜሪካ ፍልስፍና አላት ከተባለ አፍሪካ እንዴት ነው የማይኖራት ነው? ይሄ እንግዲህ እያንዳንዳችን ራሳችን ጥያቄውን እንድንጠይቅ ነው የሚያስፈልገው ማለት ነው። እንግዲህ ምንም አይነት ጥናት የማይካሄድባት መሆኗም ራሳችን እንደ አፍሪካ አሁን ላይ ልንጠየቅበት ልንወቀስበት የሚገባ ነው ብሎ መጽሐፉ ያስቀምጣል። ልክ ነው። ተስማማሽ? ቅራለሽ? አይ እንትን ከእነሱ ነጮች ነው የሚባሉት ነጮቹ የነገሮች ዋጋ በትክክል ገብቷቸዋል። ሰውን የሚቀይረው ዓለምን የሚቀይረው አሁን ምዕራባውያን ተባሉ ሰለጠኑ አደጉ በቴክኖሎጂ በምን የተባሉት ሀገራትና ሀጉራት ሁሉ የመለወጣቸው የማደጋቸው ምንጭ እና ዋነኛው ምክንያት የቱ ጋር እንደሆነ ያውቁታል። ሀሳብ ላይ ጭንቅላት ላይ እንደሆነ ያውቃሉ። ቁልፏን ነገር ይዘዋል። ስለዚህ አፍሪካ ላይ ደግሞ ራሳቸው የራሳቸውን የቻለ እቅድና ህልም አላቸው።
ያህል ማቾ እንዴት እንደሚሰራ ወይ እንዴት እንደማይሰራ ዋናው ቦታ ሜታ እንዳለ ያውቃሉ። እሱ ምንድነው? ሐሳብ፣ አስተሳሰብ፣ ጭንቅላት፣ አእምሮ ላይ እንደሆነ ያውቃሉ። ስለዚህ የለህም የላችሁም የላችሁም አትችሉም የሚለውን ነገር እንግዲህ ለረጅም አመት ሰሩበት ሲመስለኝ ውጤቱንም በተሳካው ነው ያገኙትም ይመስለኛል። ግን እነሱ አውቀውታል የቱ ጋር እንዳለ። ወርቅ የላትም ሲባል ሰምተናናቀ አለን ግን ምንድነው? ውሃ የላትም፣ አፈር የላትም፣ እንቁ የላትም ሲሉ ሰምተናናቀም። ስፍልስፍና አለን፣ አስተሳሰብ አለን፣ የራሳችን የሆነ ርዕዮተ ዓለም አለን። ግን አንድም ቀን አላችሁ ሲባል ሰምተናናቀም። ወርቅ ቢኖረን አልማዝ ቢኖረን ማዕድን ቢኖረን ምንም እንደማናደርገው ያውቃሉ። ያችን ፍልስፍና ያችን ጭንቅላታችን መጠቀም እስካልቻልን ድረስ እየሆነ ያለውም ያ ነው። ስለዚህ ትኩረት አድርገው መስራት ያለባቸው ምን ላይ ነው? አስተሳሰብን፣ ፍልስፍናን ማደብዘዝ፣ ማስቆም፣ ማያስብ፣ ማይጠይቅ ትውልድ በተቻለ አቅም በቻሉት አቅም መፍጠር። ግን እነሱ የራሳቸውን ትክክል ነው ብለው ይጠቅመናል ብለው የሚያስቡትን ሐሳብ ማሰብ ነው። ከነሱ አሁን ምንም ስተት የለም። አላማ ይዘው ነው የተንቀሳቀሱ ያሉት። እነሱን መቀስ አንችልም። አፍሪካ ላይ ቢያንስ እንዲህ የተሻለ ነገር አለ የሚለውን ነገር እኮ አውቀዋል። የሚገርምሽ በዚህ በክርስትና ስም ወደ አፍሪካ ሲገቡ ክርስትና እናስተምር ብለው ነው እንግዲህ የሚገቡት። እኔ ቲንግስ ፎል አፓርት የቺኑ አቼቤን መጽሐፍ አንብቤዋለሁ እና በክርስትና ስም ገብተው ነው አንገቴ ላይ የሆነ ነገር እያየሽ ነው እንስሳት ነች እና እኔ አልፈራም። ያው አንቺ ፈርተሽ ነ አድማጮቻችን እንግዲህ የትግስት ሀሳብ ወደዛ ወደዚህ የሚለው በመብራ ዙሪያ ያለች ናት። ደስ የምትላት ምንም አትልሽም። ለማንኛውም ወሬያችንን እንቀጥል። አድማጮቻችን ስድስት ማዕዘን ላይ ነው ያላችሁት። እንግዲህ ስምንት ሰዓት የጀመረው ፕሮግራማችን የዓለም አቀፍ ጉዳይ ላይ የአፍሪካን ፍልስፍና ተመልክቶ በተለይ እኛስ እንደ አፍሪካውያን ስለ ራሳችን ፍልስፍና ምን ያህል እንጨነቃለን፣ ምን ያህል እናስባለን፣ አውሮፓውያንስ ስለ እኛ ምን ይላሉ የሚለውን ነገር እንግዲህ አብረን ከመጽሐፍ ላይ እያጣቀስን ወደ እናንተ ሸረፍ ሸረፍ እያደረግን እያቀረብን ነውና እናንተም ሀሳብ ካላችሁ ስልክ ቁጥሮቻችንን እንንገራችሁና ሀሳብ አቀብሉን 0911063349 ላይ ላኩልን። ትግስትና አብርሃም አብረናለን ማለት ነው። እንግዲህ በነገራችን ላይ የአፍሪካ ፍልስፍና አለው የለም የሚለውን ነገር አለው የሚለውን ነገር እንግዲህ ያስረገጡ አንዳንድ ቀና ሰዎችም ወይም አምልጧቸውም ነጮቹ ይናገራሉ። እኛስ አለን አለንና ሶዋት ምን ይደረግ? ምን ያህል እየተማርንበት ነው? አሁን የኡቡንቱን ፍልስፍና ታውቂያለሽ እንግዲህ ወደ ደቡብ አፍሪካ ያለው የሰው ልጅ እኩል አድርጎ የሚመለከቱበት የእኛም የነ ዘርዓ ያዕቆብ ራሱ የትላንቱ የነ አለቃ ገብረሐናን የነ ደቀ መዝሙር የዘርዓ ያዕቆብ ደቀ መዝሙርን አሉና እነኚህ ሰዎች ፈላስፋ ናቸው። እነሱን በራሳችን ለመጠቀምስ ምን ያህል እንደው ቀና ነው ልባችን ራሱ የሚለውን ነገር ማሰብም ይገባል። እንደውም ሁልጊዜ የምናገረው ነገር አለ ስለ ቅዱስ ያሬድ። በዛ የዜማ ሊቅ የሆነው ያሬዳችንን ሐውልቱን ለማቆም የሰሰትን ጥፋተኛ ህዝቦች ነን እኛ እንደ ኢትዮጵያ። አይደለም አዲስ አበባ ላይ እኮ ከፍ ብለው መታየት ካለባቸው ሐውልቶች አንዱ የቅዱስ ያሬድ ሐውልት ነው። አንድ አፍሪካዊ ጸሐፊ እኮ ነው ያለው ኢትዮጵያውያን ወይ ያሬድን አያውቁትም ወይም ምቀኛ ናቸው ነው ያለው። ምክንያቱም እሱ ቀድሞ የሙዚቃው ልህቀት ገብቶት በዛ ልክ ሙዚቃን እንግዲህ በብዛት በቤተ ክርስቲያን ናት የምታከብረው ይህን ከፍ ያለ ሰዋቸው በዓለም ሳያስተዋውቁት ቀርተው እነ ቤቶቨን ዛሬ ዓለምን አጥለቅልቀዋል የነ ቤቶቨን ስራ ይላል። እዚህ ጋር የምትመለከቸው ነጮቹ የራሳቸውን ሰው ምን ያህል አግዝፈው እንደሚያስተዋውቁ ነው። እኛ ደግሞ ወደ ዓለም ማሰራጨት አይደለም፣ እኛው እዚሁ እዚሁ ራሱ ምን ያህል እየሰራንበት ነው የሚለውን ነገር እንደው እንደ አንድ ፋሽን አለ ስም ትሰጪና የሆነ ትምህርት ቤት አቋቁመሽ በቃ የእሱ ስራ በአንድ ትምህርት ቤት ስም ብቻ ቀርቶ ቁጭ ይላል። ስላልገባን እኔ የምለው እንግዲህ ሰውየው እንዳሉት ወይ በጣም ምቀኛ ነን፣ ሌላውና በጣም የሚያሳምነኝ ምክንያት ግን አላወቅ ነው
እውነት ነው። ዋጋው ልኩን ሳታቀው እንዴት ልታከብሩ ትችላለህ? ሊገባሽ አይችልም። በጭራሽ አልገባንም እና ላልገባን ነገር ከትምህርት ቤት ስም የዘለለ ነገር እናደርጋለን ብለን እኔ አልጠብቅም። ለምን ሁሉም ነገር እንትን ወርቅ እንቁ ዋጋቸው ምን ያህል እንደሆነ ስለምናቅ የምንሰጠው ቦታ አለ። ስለዚህ ያሬድ ምን እንደሰራለን ስራውን ራሱ መችናቀውና ነው እንኳን በዚህ ደረጃ ዓለም በዓለም አቀፍ ደረጃ በዚህ ደረጃ እንኳን ለኢትዮጵያ ለዓለም ይሄንን ነው እንደ ስጦታ አበርክቶ ያለፈው ብሎ እንኳን ለሌላው ዓለም ለምናገር እኛ መቻወቅ ነው። ቅዱስ ያሬድ ምን እንደሰራ ብንጠየቅ ስንቶቻችን እንመልሳለን? የድሮ ነገስታት ስለ ኢትዮጵያ ስለ ዓለም ማጠቃለያ ስለ ሰው ልጆች ስለ ከፈሉት ዋጋ ስለ ከፈሉት ጀብድ ታሪክ መችናውቀውና ነው። ስላላወቅ ነው ነገር ደግሞ ምንም አይነት ትኩረትም ክብርም እውቅናም ልንሰጥ አንችልም። ማወቁ ይቀድማል ነው። ጥሩ ነው ቲጂ። ራሳችን አውቀን መጠቀም ካልቻልን ሰበብ አያስፈልግም። አዎ እነሱ ላይ ማሳበብ አያስፈልግም። አንዳንድ ቅርሶቻችን እኮ ተዘርፈው ተመለሱ ሲባል ነው ኡኡ ምንለው አለ እንዴ? እዚ ያለውን እንደው እንዲታወቅ ቢያንስ የተዘረፋ አስመስለሽ ወስደሽ በትመልሽ ይሻላል አንዴ። አዎ በዚህ ደዋስመለሰን አይነት ነገር ነው። አዎ አክሱም ከቆመው ሐውልት ተዘርፉ ለመጣው ውሮሸባይ ቀላል አይደለም። ሌላውም ቅርስ እንዲህ ነውና ከዚያ አንኳያ ራሳችን ማስተካከል አለብን። እግረ መንገድ ነው እንግዲህ አውሮፓውያን በአሳሾቻቸው በሚሽነሪዎቻቸው አማካይነት ነው አፍሪካን በደንብ ያጠኗት ወይንም የነሱን ርዕዮተ ዓለም ወደኛ ያሰረጹት ማለት ነው። ያው ቅኝ ግዛቱ ምንም ጥያቄ የለውም ማለት ነው። ምናልባት አንዳንድ ጊዜ ግብጽን ምናምን ይጠቅሳሉ። ግን ግብጽን ይጠቅሱና ከፍልስፍና አንጻር የሚናገሩት ንግግር እነ ግሪክ የነ ግሪክ ፍልስፍና ከነ ግሪክ ፍልስፍና ማለት ነው ከዛ አንጻር ነው የሚቃኙት እንጂ በትክክል ከግብጽ ወይ ከኢትዮጵያ ወይ ከሱዳን እንደመጣ አርገው አይደለም የሚናገሩት። በጣም አደገኛ አጻጻፍ ነው። እኛም የነሱን ጽሑፍ እንግዲህ በጣም ስለምንወደው በራሳችን ችግር ውስጥ የገባን ይመስለኛል። የጀርመኑ ፈላስፋ ሄግል ትንሽ ቀና ይመስላል ምክንያቱም መስክሯል። ምንድን ይመስከረው እንዲህ ይላል ቀጥታ ላንብበውና ማለት ነው። ግሪኮች ለሃይማኖታቸው ለባህላቸው እንዲሁም በህብረት ለመተሳሰራቸው መነሻ የሆኗቸውን ሐሳቦች ያገኙት ከእስያ ከሶሪያና ከግብጽ ነው ይላል። አውሮፓውያን አሁን ያው የግሪክን ፈላስፎች ለራሳቸው ዘመናዊ ፍልስፍና መነሻ ያደርጉትና ወደ አፍሪካ ግን በፍጹም አይወስዱትም። ምክንያቱም አፍሪካውያን ወይ ድጋሚ ያመጻሉ ብለው ነው የሚነሱት። ፍሬድሪክ ማን ነው ይሄ የሄግል ማለት ነው ፈላስፋው የጀርመኑ ማለት ነው እንግዲህ ምዕራባዊ ነው ይህንን ነገር መናገሩ መሰየው ነው። ስለዚህ ግብጽ ማለት ደግሞ ዞሮ ዞሮ ምንድነው ያው ከኢትዮጵያ ጋር የሚያላትን ግንኙነት ማየት ትችያለሽና ቀላል አይደለም። ከአፍሪካ ፍልስፍና እንዳለ የመሰከረው ነው። ሄሮድተስም አለ። ሄሮድተስ እንግዲህ የታሪክ አባት ነው የሚሉት ያው ምዕራባውያን። እሱም የሚናገረው ነገር አለ። ያለማወላወል ነው እንደውም የተናገረው መጽሐፉም አስቀምጦታል። አብዛኛው የግሪክ ባህል የተቀዳው በኑባ የነገስታት ዘመንም ከሱዳን ከኢትዮጵያና ከግብጽ ነው ይላል። አይሽ እዚህ ጋር ኢትዮጵያም አለች ሱዳንም አለች ግብጽም አለች ማለት ነው። ከግብጽ ወደዚህ ደግሞ ይመጣል። አብዛኛው ምዕራባውያን ወይ ነጮቹ እንግዲህ ከዚህ ጋር ተያይዞ የመሰከረ ሌላ ጸሐፊ አለ። እሱን ማሳረጊያ እናርገው። ካውንት ኮንስታንቲን ቮልኒ ይባላል። ምንድነው አጠቃላይ የሚለው እኛ ይላል አውሮፓውያን እንደው ከጫካ ሳንወጣ አባይ ጥግ ጥግ ግን ይላል በአባዩም ጥግ ጥግ ስልጣኔን የሚያቆ ህዝቦች ነበሩ ብሎ ነው የሚናገረው። ይሄ ካውንት ኮንስታንቲን ቮልኔ ስለ አፍሪካ ያለውን የመሰከረውን ነገር እናስቀምጥና እኛም ተቆጭተን አስበንበት በማንኛውም ባለንበት ዘርፍ ሁሉ አፍሪካዊነትን ብናቀነቅን ጥሩ ነው። እውነት ነው። እንዲህ ይላል በአሁኑ ዘመን የእኛ ባሮች የኛ ባሮች የሚለው ምዕራባዊን ራሳቸውን ነው። ማን ነው የኛ ባሮች የሚለው? አፍሪካውያን ነው። ያው ቅኝ ሲገዙ ባሮች ነው የሚለው። በአሁኑ ዘመን የእኛ ባሮች የሆኑትና እኛም በንቀት የምናያቸው ህዝቦች በጥንት ዘመን የእኛ የራሳችን ኪነ ጥበብ፣ ሳይንስና እንዲሁም የቋንቋችን ምንጮች ነበሩ ብሎ ማሰብ ይገባናል ብሎ ያስቀምጧል። ነበሩ ከነሱ ነው በምንጭነት የወሰር ነው ምንጮቻችን ናቸው ብሎ ይመሰክራል። አፍሪካ የሰው ዘር መገኛ ናት የሚለውን ነገር ለምሳሌ አልሰረዙትም።
ኢትዮጵያ የሰው ዘር መገኛ ነች። ምድረ ቀደምት ነው የምትባለው። የኢትዮጵያ ምድረ ቀደምትነት የ13 ወር ጸጋነት የአፍሪካ ፍልስፍና አሁን አለ ተብሎ ተነግሯልና ይሄንን መንገድ ተከትለን እኛ እንዴት ነው መጠቀም እንችለው የሚለው ነገር በአግባቡ ሊሰራበት ይገባል። ሎሬት ጸጋዬ ገብረ መድን ባለቀኔ ነው ቲጂ። ሚገርምሽ አፍሪካን የቅኝ ግዛት ጉዳይ ብቻ አይደለም የሚያቀነቅን የነበረው። በአለም ሁሉ የሚገኙ ጥቁር ህዝቦች የአለም ስልጣኔ መሰረት ናቸው ብሎ ነው በጽሁፉም በአማርኛ የሚናገረው በእንግሊዘኛ የሚጽፈው። እንደ ትልቅ የነጻነት ታጋይ ነው የሚቆጠረው። እንደውም አንድ ጋዜጠኛ በ1960ዎቹ አካባቢ ሉሲ ተገኘች የሚባለው ነገር በአለም ዙሪያ ሲራገብ በኢትዮጵያም ሲነገር እሱኮ የሰው ዘር መገኛ ናት አፍሪካ ብሎ በቅኔው ይናገር የነበረ ታላቅ ሰው ነው ሎሬት ጸጋዬ ገብረ መድን። እና መጣና ያጋዜጠኛ ጋሼ ምን ተሰማውት ይለዋል። እንግዲህ የሉሲ መገኘት ላይ ነጮቹም አሉበት። ወግድ ከዚህ ብሎ ነው የሰደበው ወይም የተቆጣው። እኔ ሳውራ የት ነበርክ ነው ያለው። አየሽ ጸጋዬ ሳውራ ሽፋን ያልተሰጠው ነገር ፈረንጅ ያለበት ስራ ሲሆን ግን ይደበላለቃል። በዚህ ሰዓት ነጮችን አንገሰሽ የማየት አምሯዊ ኪሳራ ይገጥማል ማለት ነው። ወጣም ወረደ ከስረናል። ከኪሳራችን ግን እንውጣ። እምናወጣው ግን ያወራን ሳይሆን በሚንችለው መልክ አፍሪካዊነትን ያለመለምን መሆን አለበት ማለት ነው። ምንም ጥያቄ የለውም። በጣም እናመሰግናለን አብርሽ። አድማጮቻችን 6 ማዕዘንን እየሰማችሁ ነው።